አሁን ወገኖቼ ሶስቱን መስቀሎች እንመለከታለን አብረን። እነዚህን ሶስቱን መስቀሎች ስንመለከት ቀራንዮን እናስባለን። ቀራንዮን ስናስብ ግን የምናስታውሰው ቶሎ ብሎ ወደ አእምሯችን የሚመጣው አንድ መስቀል ነው። ጌታ ኢየሱስ በተሰቀለበት ቀን ግን የነበሩት ሶስት መስቀሎች እንደነበሩ ላስታውሳችሁ ፈልጋለሁ። ሉቃስ ምዕራፍ 23 33 መሪ ጥቅሳችን ሆኖ ለእነዚህ ሶስት ቀናት የተሰጠን ሉቃስ 23 33 ላይ እንዲህ ይላል፣ ቀራንዮም ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎቹንም አንዱን በቀኝ ሁለተኛውንም በግራ ሰቀሉ ብሎ ይናገራል። ለዚህ ነው አብዛኛውን ጊዜ ከሶስቱ በአንደኛው ላይ እናተኩራለን፣ መሃል ላይ ያለው መስቀል ላይ። በእርግጥም መሆን ያለበት ትኩረታችንን ሊያገኝ የሚገባ አስፈላጊ የሆነ መስቀል ነው። ትኩረት የምናደርግበት መሃል ላይ የምናገኘው ነገር ግን ሶስት መስቀሎች እንደነበሩ መዘንጋት የለብንም። ሶስት መስቀሎች እንደነበሩ መዘንጋት የለብንም። በመጽሐፍ ቅዱስ ላይ የሚጻፉልን ነገሮች ዝም ብሎ አይደለም የሚጻፉ። ወረቀት ለመሙላት የሚጻፉ ወይም የተጻፉ አይደሉም። ከተጻፉልን የምንማራቸው ነገሮች ይኖራሉ። ቸል ካልናቸው፣ ከዘነጋናቸው ከእነሱ ልናገኝ የሚገባውን ትምህርት ሳናገኝ ወይም ደግሞ ከሩቅ ሆነን በጨረፍታ ብቻ አይተን ማለፍ ነው የሚሆነው። ሰሞኑን ግን ጎራ ብለን እነሱንም እንጠይቃለን። የተቀሩትን ሁለቱንም መስቀሎች እንጠይቃለን። ምናልባት ከእነሱ የምንማራቸው ነገሮች ካሉ ለማየትም እንሞክራለን። እንግዲህ እንደምታውቁት መስቀል ያው መስቀል ነው። ተመሳሳይ የሚመስሉ ነገር ግን የተለያዩ መስቀሎች ነበሩ። ተመሳሳይ የሆነ ስቅላት ነገር ግን የተለያዩ ምላሾች የተሰጡት መስቀል። ተመሳሳይ ሞት ነገር ግን የተለያዩ ውጤቶችን ያስመዘገቡ መስቀሎች ናቸው። ተመሳሳይ ፍርድ የተሰጠባቸው መስቀሎች ነገር ግን የተለያዩ መዳረሻዎች የነበሯቸው መስቀሎች ናቸው። ለዚህ ነው ቀረብ ብለን ልናያቸው የሚያስፈልገው። በአጠቃላይ የእግዚአብሔር ፍቅርና የሰው ልጆች ሁለት አይነት ምላሽን ያሳየ ስፍራ ነው። እግዚአብሔር ለሰው ልጅ ፍቅሩን ሰጠ፣ ፍቅሩን ገለጸ። የሰው ልጅ ደግሞ በሁለት መንገድ ይህንን ፍቅር አይቶ ለዚህ ፍቅር በሁለት መንገድ ምላሽ እንደሚሰጥ ጠቅለል አድርጎ ያሳየ የገለጸ ስፍራ ነው ቀራንዮ። እምቢ በማለት እስከ መጨረሻ እስትንፋስ የሚያምፁ እንዳሉ በአንድ በኩል ሲያሳይ፣ በሌላኛው በኩል ደግሞ በንስሐ ወደ ጌታ በመመለስ የሚድኑትን ሰዎች ያሳያል። ስለዚህ የተቀሩቱ ሁለቱ መስቀሎች ከክርስቶስ መስቀል በግራና በቀኝ የነበሩት የዘነጋናቸው መስቀሎች እስከ መጨረሻ በማመፃቸው የተነሳ የሚጠፉና ንስሐ ገብቶ ወደ እግዚአብሔር በመመለሳቸው ደግሞ የሚድኑትን የሚወክል መስቀል እንደሆነ መመልከት ያስፈልገናል። ወገኖቼ፣ አንዱ በግራ አንደኛው በቀኝ ሌላው መሃል ላይ ነው የነበሩት። ዛሬ ባጭሩ በግራ ያለውን መስቀል እንመለከታለን።
የተቀሩትን መስቀሎች ነጌና ከነጌ ወዲያ የምናያቸው ይሆናል። በግራ በኩል ያለውን ዛሬ ስንመለከት ይህኛው መስቀል የአመፅ መስቀል ነው የነበረው። ይህኛው በግራ በኩል የነበረው መስቀል የመራራነት መስቀል ነው የነበረው። ይህ ሟች ለምንድን ነው የአመፅን ቃል የመረጠው? ለምንድን ነው የአመፅን ቃል የተናገረው ብለን ልንጠይቅ እንችላለን። ይህ ሟች ለምንድን ነው በኢየሱስ ላይ የተሳለቀው? ይህ ሟች ለምንድን ነው ከመጀመሪያውኑ ሌባ ወይም ዘራፊ ወይም ነፍሰ ገዳይ መሆንን የመረጠው? ይህ ሟች የመጨረሻ እስትንፋሱን ለዚህ ንግግር የተጠቀመውስ ለምንድን ነው ወገኖቼ? ቆይ ሰውየውስ ማን ነው? ከየትስ ነው የመጣው? ወላጆቹስ እነማን ናቸው? እንዴትስ ነበር ያሳደጉት? እንደዚህ አይነት ንግግር ይናገር ዘንድ ወይም ደግሞ ሌባ ይሆን ዘንድ፣ ዘራፊ ነፍሰ ገዳይ ይሆን ዘንድ እንዴት ነበር ያሳደጉት ብለን ልንጠይቅ እንችላለን። በፍጹም አናውቀው። ለእነዚህ ጥያቄዎች መልስ ልናገኝለት አንችልም። የተጻፈልን ስለ እነዚህ መስቀሎች እጅግ በጣም ውስን ናቸው። በጣም ጥቂት ነበር የተጻፈልን። የምናውቀው ካለ በሰራው ወንጀል ምክንያት መስቀል ላይ መሆኑን ነው የምናውቀው። ወንጀል ሰርቶ ወንጀል ፈጽሞ በዛ ምክንያት የስቅላት ሞት ተፈርዶበት መስቀል ላይ ያረፈ ሰው ወይም ደግሞ መስቀል ላይ የተገኘ እንደነበር እንመለከታለን። ይህ ሰው በጥላቻ ተሞልቶ ነው የነበረው። ይህ ሰው ንግግሩ ያልተገራ እንደነበር እናውቃለን። ከንግግሩ የተነሳ ከሱ ጋር የተሰቀለውን ኢየሱስን እያየ ነው የነበረው። የተተለተለውን ሰውነቱን በቅርብ ርቀት ላይ ሆኖ ይመለከት ነበር። ይህ ሟች በደም የጨቀየውን የመስቀል ላይ ወዳጁን በዓይኑ እያየ ነው የነበረው። እንደኔና እንደናንተ በጆሮ አይደለም የሰማው፣ በታሪክ አይደለም ያወቀው፣ በማንበብ አይደለም ያገኘው። በአጠገቡ የነበረው የዓለም አዳኝ ሕይወቱን ለዓለም ሁሉ ለኃጢአተኛው ለወንጀለኛው እየተሰቀለ ላለው ወንጀለኛና እየሰቀሉ ላሉት ወንጀለኞች ኃጢአተኞች ጭምር ሕይወቱን የሰጠው ክርስቶስ ኢየሱስ ዓይኑ እያየ እየተገረፈ ነው። ዓይኑ እያየ መስቀል ላይ ወጥቷል። ዓይኑ እያየ እየደማ እየቆሰለ ስጋው እየተቆረሰ ነው ያለው። ዓይኑ እያየ ነበር የተወጋው። ዓይኑ እያየ ነበር በምስማር የተወጋው። ዓይኑ እያየ ነበር የሾአሽ አክልል የተደፋለት። ወገኖቼ ይህ ሟች እነዚህን ሁሉ አይቷል። ያም ብቻ አይደለም፣ አባት ሆይ ይቅር በላቸው ስል በጆሮው ሰምቶታል። ወገኖቼ ነገር ግን ሌላው ይቅርና ይህ ጸሎት እንኳ የደነደነው ልቡን አልሰበረም ነበር። ያለ ጥፋት መሰቀሉ፣ ያለ ጥፋት መገረፉ፣ ያለ ጥፋት ይህን ሁሉ ስቃይ ማየቱ ምናልባት ባያሳዝነውም እንደዚህ የተሰቃየ ለራሱ የመስቀልን ሞት የእርግማንን ሞት እየሞተ ለነዚህ ለሰቃዮቹ ግን ምሕረትን የሚጠይቅ ይቅርታን የሚጠይቅ መሆኑን ይህን ጸሎት በሰማ ጊዜ ልቡ መሰበር ነበረበት። ልቡ ግን በዚህ እንኳ አልተሰበረም። የብዙ ሰው ትዕቢት በመከራ ይሰበራል እንደምናውቀው። የብዙ ሰው ትዕቢት በፈተና በመከራ በስቃይ ይተነፍሳል
يتسبران ببشتا يتسبران سو تبيتو علو علين عوك نور كن نور علو مالتو ببشتا عندما يتسبر لما وكفر لغاتشو هستالي داتشو تأيكو وستالي عالغالي يودكو تنسوش بمتاسر يسبران مارميا بيتي راتشو تأيكو سوچن ديت هارغو لباتشو اندم يسبر ديت هارغو وسس اندم لو بماتات يسو تبيت يسبران بتلي آيتو ياتاسو تمرون دال تماري لهونسو لبو بماتات يسبران يزين يو سو يجن بمسكالم عالتسبرم نبر لين الناس تقول اكزابير يردع يزي سو يلب بمسكالم مسبر يشال لب عالنبر يعني نانو تشاكشن تبيت هايت عنو وقروا تشي يعني نانو تشاكشن تبيت هايت عنو بمسكالم قاي ماي سبر تأبيت نيالا بمسكال فكر مقاي ما يلوت يتسكالون يتوقعون يدمعون يوتون لنينا لنان تسل عسالفو يستطون جيتان مقا مسكال لاي يتمركتن بمسكال لاي مهونون يزمرن بمسكال لاي مهونون يسبكن بمسكال لاي مهونو يتسبكلن يتزمرلن وغنو تشي ينيا لب ينيا تبيت يما يسبر بطان بزونن سنتو تشاكن انهون يهننن سو بموكس يمن نورو ما تشي مصاف كلسن عوكو مصاف كلسن تمرو يهننن تاريك عوكو سمتو يهننن سو يالوكس سو عالب يالامنن مكرياتهم موكس بتعم كاللالس لهونا نقر قناس سموت بس كالكو مرارانو وقروتشي شعوات هاي يتشعوات هاي دن لم يسوي مدت بيت هاي دن لم يسوي يالو بس كار منفس لهاي دن لم يسوي يالو جيمي يتشعوات هاي دن لم يسوي لايم بلنس مرارا يهونا يمسكال موتن إيا موتا إيا تغافتن يالو يسوي بز يالا يدغمو تسفا يللو ونجلن يالو تسفا يللو ونجلن يالو جيتان يالا جنية ونجلن يالو مواج ونجلن يالو يزلالم تفات يميت أبكو ونجلن يالو عند كان كموت الناس صلوا يمل تصفى يللو وانجلين يانو بمسكن لاي هي موت يانو راديو يمرال وغنوچي مسكن يمرال مرارانو مسكن قلد አይደለም مسكن چاوات አይደለም مسكن يمرال እሱን ተውትና እኛ ዛሬ ክርስቲያኖች ነን የምንል እኛ ክርስቶስን እናቀዋለን እንወደዋለን ለኛ ሞቷል ለኛ ስል ተሰቀዋል ብለን እናምንና እሱን የምንከተል ክርስቲያኖች እንኳን ዛሬ ማናችንን መስቀልን በደስታ የምንቀበል ማን ነው የማያማር ማን ነው የማንጎራጎር ማን ነው የሆሮ ድምጽ የማሰማ ማን ነው ክፉ የማይናገር ማናችንን በብረት ተሞልተን
እግዚአብሔርን ጥያቄ የማንጠይቀው። ምናልባት በዚህ ሰው መስቀል ላይ ብንሆን ምን እንላለን ወገኖቼ? የተሰቀልኩኝ እኔ ቢሆን በዚህ መስቀል ላይ ያለው አንተ ብትሆን በዚህ መስቀል ላይ የነበርከው አንቺ ብትሆኚ በዚህ መስቀል ላይ የነበርሽው ምን ይሆን መልሳችን? ከትናንሽ መስቀሎቻችን ስለ ራሳችን ምላሽ ምን እየተረዳን ያለ ነው ወገኖቼ? ያን የሚያክል መስቀል፣ የሞት መስቀል፣ የመጨረሻ እስትንፋስ የምንለይበት መስቀል ሳይሆን ትናንሽ መከራዎችን በምንጋፈጥበት ጊዜ እነሱ ነው ትናንሽ መስቀሎች ብዬ የሚጠራቸው። ትናንሽ ፈተናዎችን ስናልፍ፣ ትናንሽ በሽታዎችን ስንቀምስ፣ ትናንሽ ፈተናዎች ውስጥ ማለፍ ግድ ስል፣ ትናንሽ እሳቶች ስለበልቡን የኔና የእናንተ ምላሽ ምን ይመስላል? ወገኖቼ ስንቶቻችንን መስቀል የመረረን? ስንቶቻችንን ኑሮ የመረረን? ኑሮ መሮኛል ብለን የምንናገር ስንቶቻችንን ትዳር የመረረን? ስንቶቻችንን ብቸኝነት የመረረን? ስንቶቻችንን ስራ የመረረን? ሩጫ የመረረን? ስንቶቻችንን የሚመጡብን ቢሎች የመረሩን? ስንቶቻችንን ትምህርት የመረረን? ትናንሽ መስቀሎች ወገኖቼ። በትዕግስቱ ብዛት የሚታወቀው ኢዮብ እንኳ እንዲህ ብሎ ያውቃል፣ ነፍሴ ሕይወቴን ሰለቸቻት፣ ነፍሴ ሕይወቴን ሰለቸቻት፣ የሐዘን እንጉርጉሮዬን እረቀዋለሁ፣ በነፍሴ ምሬት እናገራለሁ አለ። ምዕራፍ 10 ቁጥር 1 ላይ የሐዘን እንጉርጉሮዬን እለቀዋለሁ፣ በነፍሴ ምሬት እናገራለሁ። ስለዚህ ወገኖቼ ከዚህ አንጻር ስመለከት የዚህ ሟች ምሬት የተሞላ ንግግር ከራሴ ንግግሮች አንጻር የሰውየው ብዙም አይገርመኝም ወገኖቼ። ከሚሰማው ከወዳጆቼ ከሚሰማው የምሬት ቃል መራራ ቃላቶች ተስፋ አስቆራጭና ተስፋ በመቁረጥ የተሞሉ ቃላቶች ከክርስቲያኖች ወገኖቼ ወዳጆቼ ከሚሰማው አንጻር የዚህ ሰውዬ መስቀል ላይ መራራ መስቀል ላይ ያረፈው ሰውዬ ብዙም አይገርመኝም። ትንሽ ስንቆነጠጥ ከምናሰማው እንጉርጉሮ ከምናሰማው የምሬት ቃል አንጻር ብዙም የሚገርም ሆኖ አላገኘሁት። ይልቁንስ እጅግ የሚገርመኝ ሌላ ነገር ነው። የሚገርም ምንድን ነው ካላችሁኝ፣ ጉዳዩ የአንድ ተራ ወንጀለኛ ጉዳይ ብቻ አለመሆኑ ነው። ጉዳዩ እኔና እናንተን የሚያካትት እኔና እናንተን የሚያጠቃልል መሆኑ ነው። ዝም ብሎ የተጻፈ ዝም ብሎ የተቀመጠ አንድ ትዕይንት ብቻ አልነበረም ወገኖቼ። የዚህ ሰውዬ ንግግር የአንድ ግለሰብ ንግግር አልነበረም። እስቲ የተናገረውን ተመልከቱት። የእግዚአብሔር ልጅ ከሆንክ ነበር ያለው። በልባቸው ይህን ቃል እንድትደግሙ ፈልጋለሁ። የእግዚአብሔር ልጅ ከሆንክ ራስህን ውረድ እኛንም አውርደን፣ ራስህን አድን እኛንም አድነን ነበር ያለው። እኔ ውረድ አድነን ማለቱ አይደለም የገረመኝ፣
የእግዚአብሔር ልጅ ከሆንክ የሚል ጥያቄ ታስታውሳላችሁ? ይህ ጥያቄ ማን እንደጠየቀ? ሰይጣን በምድረ በዳ ጌታ ኢየሱስን በፈተነው ጊዜ ተከታታይ ሶስት ፈተናዎችን ይዞ ወደ እሱ በመጣ ጊዜ ጠይቆት የነበረው ጥያቄ ነው። ሰይጣን በምድረ በዳ ጠይቆት የነበረውን ጥያቄ እንደገና በዚህ ሰው በኩል ደግሞ አመጣ። ስለዚህ ሰውዬ በውክልና እየጠየቀ ነው ያለው፣ ለመጨረሻ ጊዜ አሁንም ልፈትነው ነው የመጣው ዲያብሎስ። እስቲ ወርደህ አሳየን። ከዚህ መራራ ከሆነ ጭንቀት፣ ከዚህ መራራ ከሆነ መስቀል ውረድ። ስለዚህ ሰውዬ የአንድ ሰው ጥያቄ፣ የአንድ ተራ ወንጀለኛ ጥያቄ አልነበርም የምለው ከዚህ አንጻር ነው። ዛሬ ብዙዎቻችን አናውቅም አናስብም እንጂ በውክልና እግዚአብሔርን የምንጠይቃቸው ጥያቄዎች አሉ። ይህንን እንድናስተውል እግዚአብሔር ይርዳን። ጥያቄዎቹ የእኛ ይመስላሉ፣ ግን የእኛ ጥያቄዎች አይደሉም። በጣም ያሰብን ይመስላል እንጂ የእኛ ሀሳቦች አይደሉም። በጣም ተጨንቀንበት ወደ እግዚአብሔር ያመጣናቸው ጥያቄዎች ይመስላሉ እንጂ አብዛኛዎቹ የእኛ ጥያቄዎች አይደሉም። በውክልና የምንጠይቃቸው ጥያቄዎች አሉ። እግዚአብሔርን የምንፈታተንባቸው ጥያቄዎች አሉ። እግዚአብሔር ዘላለማዊ አምላክ መሆኑን እያወቅን፣ ሕያው መሆኑን እያወቅን በእርግጥ በዙፋን ላይ ካለ እያለን እንጠይቃለን። በእውኑ እግዚአብሔር አሁን ታያለህ ብለን እንጠይቃለን። እግዚአብሔር እንደሚያይ እያወቅ በእውኑ እግዚአብሔር የኔን ጸሎት ይሰማል ብለን እንጠይቃለን። በእርግጥ የእግዚአብሔር ጆሮ እንደሚሰማ ወደ ልጆቹ ጩኸት እንደሚያዘነብን እያወቅ የበለጠ ትኩረት ፈልገን የምንጠይቃቸውን ጥያቄዎች እያልኩኝ አይደለም። አብዛኛው ጥያቄዎቻችን ግን እንደዚህኛው ሰውዬ የውክልና ጥያቄዎች ናቸው። የኛ አይደሉም፣ የኛ አይደሉም። ስለዚህ በዚህ ልንነቃ ያስፈልገናል ወገኖቼ። ስናማረር ስናጉረመርም የውክልና ጥያቄን እያቀረብን እንገኛለን። ይህ ለዚህ ሰው የመጨረሻ እድል ነው የነበረው፣ የመጨረሻ እድል። ነገር ግን ከኢዮብ ሚስት ጋር የተስማማ ይመስላል። የእምነት ጥያቄ አልነበረም ጥያቄው። የኢዮብ ሚስት ኢዮብን እግዚአብሔርን ረግሞት እንዲሞት ያቀረበችለት ሀሳብ ልክ እንደዛ የሟችም በመጨረሻ እስትንፋሱ ያንን አድርጎ መሞት ነው የነበረው። አንዳንድ ጊዜ አስባለሁ ቆይ እስቲ ምን አረገለት ይህ ጥያቄ እላለሁ። ምን ያደርግለታል እንደዚህ አይነት ጥያቄ ለኢዮብስ ምስት እላለሁ አንዳንዴ። ቆይ ኢዮብ እግዚአብሔርን ብረግመው መሞቱ የማይቀር ከሆነ እግዚአብሔርን ረግመ ሞት እኮ ነው ያለችው፣ እና ረግሞት ብሞት ምንድን ነው የምታገኘው? ኢዮብስ ምንድን ነው የሚያተርፈው? የመጨረሻ እስትንፋሱን ለእርግማን እንዲጠቀም ነበር ጥያቄ። በእርግጥ የኢዮብ ሚስት የእሷ ሀሳብ አይደለም፣ የውክልና ጥያቄ ነው ያቀረበች። የውክልና ሀሳብ ነበር ለኢዮብ የቀረበው።
بطلات كديابلوس يمواج كارانيو مسكن روك على البر ميدنا نبدأ من السمون يفلقال بس تقرأها بكل ينبرو مواج بمسكن لا ينبرو سو كارانيو مسكن روك على البر ምናልባት ይህን ያጠናችሁ ሰዎች ታውቃላችሁ፣ ምን ያክል ርቆ መስቀሉ እንደቆመ ሄዳችሁ ስታጠኑ 4 ሜትር ከግማሽ ብቻ ነው ርቀት ያለው። ያ ማለት 5 እርምጃ የማይሞላ ርቀት ላይ ነው ያለው። ለኢየሱስ መስቀል በጣም ቅርብ ነው የነበረው። በደንብ ስሙኝ ይሄ ለኢየሱስ መስቀል በጣም ቅርብ ነው የነበረው። ነገር ግን ለኢየሱስ መስቀል ቅርብ መሆኑ ግን ሊያድነው አልቻለም። በጣም ያሳዝናል፣ በጣም ያሳዝናል። ከመስቀሉ ሩቆ ነው፣ መስቀሉ በማይታይበት፣ መስቀሉ በማይሰማበት፣ መስቀሉ አይደርሰውም ተብሎ በሚታሰብበት ቦታ ሳይሆን እዛው የሚሞትለት አዳኝ እያለ እዛው ሊያድነው የሚችል የእግዚአብሔር በግ እያለ ስለ እሱ ስል ለመሰቀል ከሰማይ የወረደ እያለ አጠገቡ እያለ ሊያድነው አልቻለ። ይህንን በማስብበት ጊዜ ልቤ በጣም ይታወካል ወገኖቼ። ለምን ይታወካል ካላችሁኝ መስቀል ለብዙዎቻችን ዛሬ እንደዚህ ነው። እግዚአብሔር ያስበን። መስቀል ዛሬ ለብዙዎቻችን እንደዚህ ነው። ከመስቀል ሩቅ አይደለንም። ከቤቱ ሩቅ አይደለንም። ከእግዚአብሔር ሩቅ አይደለንም። ክርስቲያኖች ነን። በየቀኑ ቢያንስ ስሙን እንጠራለን፣ እንጸልያለን፣ እንዘምራለን፣ እንሰብካለን። ለመስቀሉ ቅርብ ነው ያለነው። ነገር ግን ልባችን እስካልተሰበረ ድረስ ወገኖቼ፣ ትዕቢታችን እስካልተሰበረ ድረስ፣ ልባችን እስካልተለወጠ ድረስ ወገኖቼ፣ ለመስቀል ቅርብ መሆናችን ሊያድነን አይችልም። ይልቁንም ከሚያድነን ይፈርድብናል። ምክንያቱም መስቀሉን እናውቃለን፣ የመስቀሉን ኃይል እናውቃለን። መስቀል እግዚአብሔርን ምን አይነት ዋጋ እንዳስከፈለው እናውቃለን። ክርስቶስ ኢየሱስ ሕይወቱን አሳልፎ እንደሰጠ እናውቃለን። ነገር ግን በዚህ በመስቀል ኃይል ልባችን የማይሰበር ከሆነ ወገኖቼ፣ የማንለወጥ ከሆነ ለሰማይ ገጣሚ ያለሆነ ቅርብ እያለን ልክ እንደዚህ ሰውዬ መጨረሻችን የዘላለም ሞት፣ የዘላለም ጥፋት ይሆናል። የስም ክርስትና ብቻ ይዘን የምንኖር ሰዎች ለመስቀሉ ቅርብ ነን ያለ ነው፣ ነገር ግን ሊያድነን አይችልም። ልባችን መሰበር አለበት። ትዕቢታችን መሰበር አለበት። እኛነታችን መሰበር መቻል አለበት። የትኛው መስቀላችን የመጨረሻ መስቀል እንደሆነ አናውቅም ወገኖቼ። የትኛው መስቀል የመጨረሻ መስቀላችን እንደሆነ አናውቅም። እያነሳን የምንጥላቸው ትናንሽ መስቀሎች አሉ። ቅድም እንዳልኳችሁ እያነሳን የምንጥላቸው የሚያልፉ ትናንሽ መከራዎችን እንጋፈጣለን። በሽታም ቢሆን፣ ማጣቱም ቢሆን፣ መሰደዱም ቢሆን፣ መታሰሩም ቢሆን፣ ሌሎች የምንጋፈጣቸው እንደ መስቀል የምናያቸው ትናንሽ ብዬ የምጠራቸው እኔ ታመን እንፈወሳለን፣ ታስረን እንፈታለን፣ አተን እናገኛለን፣ ተሰደን እንመለሳለን፣ የማይመቹ ብዙ መከራ ብለን የምንጠራቸው እንደ መስቀል የምናያቸው ብዙ ነገሮች ይኖራሉ። ግን ሊያልፉ ይችላሉ እነሱ። ይሄኛው ግን የመጨረሻ ነው የነበረው።
የሚያልፍ አልነበረም። የመጨረሻ መስቀል ላይ ነበረው። ሌላ እድል አይኖረውም። የመጨረሻ እስትንፋሱ እስክትወጣ ድረስ ብቻ ይጠብቃል። ነገር ግን አልተጠቀምበትም። እኔና እናንተም ልክ እንደዚሁ ነው ወገኖቼ። የትኛው መስቀል የመጨረሻችን እንደሆነ አናውቅም። ስለዚህ ይህ መስቀል በስተግራ በኩል የነበረው መስቀል ወደ መጨረሻ ሳመጣው የይሁዳም መስቀል ነው የነበረው። ለምን ካላችሁኝ እስከ መጨረሻ የኃጢአትን መንገድ የተከተለ ስለነበረ ለጌታው ቅርብ የቅርብ ወዳጁ ደቀ መዝሙሩ ሆኖ እያለ ነገር ግን ጌታውን አሳልፎ እየሸጠ ለመስቀል ቅርብ የነበረ ነገር ግን የአመፅን መንገድ የተከተለ ለዛውም ማድረጉ ባሳዘነው ጊዜ ደግሞ ራሱን ያጠፋ በንስሐ መመለስ በንስሐ በእግዚአብሔር ፊት መቆየትና ከሚሞትለት አዳኙ ይቅርታን ማግኘት ያልቻለ ሰው ነው የነበረው። ይህ መስቀል የሐማ መስቀልም ይመስለኛል። ልቡ እስከ መጨረሻ በትዕቢት የተሞላ በትዕቢት የተወጠረ ለመለወጥ ፈቃደኛ ያልሆነ ይቅርታን ለመጠየቅ ምሕረትን ለመጠየቅ ያልተዘጋጀ ልብ፣ የተሰበረ ልብ፣ የተለወጠ ሕይወት ከሌለን ወገኖቼ እኔና እናንተም በዚህ መስቀል ላይ እንገኛለን። እግዚአብሔር ይርዳል። ዛሬ ያለነው ወገኖቼ ልባችን የተሰበረ ካልሆነ ልባችን በእግዚአብሔር ቃል ያልተሰራ ያልተለወጠ ከሆነ እኔና እናንተም በዚህ መስቀል ላይ እንገኛለን። የአንድ ጊዜ መስቀል ብቻ አልነበረም የሰውየው መስቀል፣ ዛሬ እኔና የእናንተም መስቀል ነው። እያንዳንዱ ከአንደበታችን የሚወጣ ቃል የመጨረሻ ቃል ሊሆን ይችላል። ምክንያቱም በዚህ መስቀል ላይ ነን ያለን፣ የመጨረሻ መስቀል ላይ እያንዳንዱ ቃል፣ አሁን የተናገርኳት ቃል ለእኔ የመጨረሻ ሊሆን ይችላል። ይሄ ስብከት ለእኔ የመጨረሻ ሊሆን ይችላል። ለእናንተም እንደዚሁ። ስለዚህ በመጨረሻ እስትንፋሳችን ምን እንበል ወገኖቼ? ምን እንናገር? ከአንደበታችን ምን ይውጣ? የመጨረሻ እስትንፋሳችንን ለየትኛው ለምን ክብር እንጠቀም? ማንን ይወክል? ጌታን፣ የሞተልንን፣ ደሙን ያፈሰሰልንን፣ ልጁን አሳልፎ የሰጠንን፣ ወይስ ዲያብሎስን የሚወክል ንግግር እንናገራል? በመስቀል ላይ እንዳለ ሰው ራሳችንን እንቁጠር። በየቀኑ እንደምንሰቀል አንርሳ። ፓስተር ታምሬ ሰንበት ትምህርት ላይ በተለይ ወደ መጨረሻ አካባቢ በተደጋጋሚ በየዕለቱ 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 እያለ ነው የነበረው። በየዕለቱ እንደምንሰቀል መርሳት የለብንም። ጳውሎስ ለዛ ነው ዕለት ዕለት እሞታለሁ አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 31 ላይ በየምኑ በየዕለቱ ዕለት ዕለት እሞታለሁ። በየቀኑ መስቀል ላይ ነን ያለነው ወገኖች፣ በየቀኑ መስቀል ላይ ነን ያለ። ጥያቄው ግን በየትኛው መስቀል ላይ ነው የምለው ነው። በየትኛው መስቀል ላይ በዚህ በስተግራ በኩል በነበረው መስቀል ላይ ነን? በየቀኑ በአመፅ መስቀል ላይ ነን? በመራራነት መስቀል ላይ ነን ያለ ነው? በማጉረምረም መስቀል ላይ ነን ያለ ነው? በምሳለቅ መስቀል ላይ ነን ያለ ነው? በትዕቢት በተወጠረ መስቀል ላይ ነን ያለ ነው? ወገኖቼ
بفتصم ككريستوس مسك القرب منوراتشن لهوت سايحون اندايكر كزي مسك الراساتشن ننعود سفراتشن ننكير بزي مسكل بعمس مسكل بتأبتنيوش مسكل بمرارانت مسكل لاي ندان نموت يمجرش استنفاساتشن كزان لاي سما اجزابير يردان اجزابير يباركاتشو كاريون هلت كفل بنجي نا كنجي ورادمون نملكة تعلن تباركو اجزابير يباركاتشو